ዩቲዩብ ላይ ብዙ ቪዲዮ ጭናችሁ ምንም አይነት እይታ ያገኛችሁ አይደለም? መልሱም SEO በትክክል ስለማጠቀሙ ነው። በዚህ ቪዲዮ SEO ምንድነው? ጥቅሙስ? አጠቃቀሙስ? ለሚሉ ጥያቄዎች መልስ ይዤላችሁ መጥቻለሁ። SEO በአጭሩ የተቀመጠ ቃል ሲሆን ይህም ሲተነተን Search Engine Optimization ማለት ነው። ይህንን ቃል ብዙዎቻችሁ ልታውቁት ትችላላችሁ። ነገር ግን በአጭር አማርኛ ሳብራራላችሁ SEO ማለት በተለይ ዩቲዩብ ላይ ማለት ነው። ዩቲዩብ ላይ አንድ ሰው የሚፈልገውን ቪዲዮ ለማየት ሰርች ሲያደርግ ዩቲዩብ ደግሞ ለዛ ሰርች የሚመጥኑት ቪዲዮዎች የትኞቹ ናቸው ብሎ በደረጃ የሚያስቀምጥበት አሰራር ነው። SEO ዩቲዩብ ላይ ብቻ አይደለም ያለው፣ በጣም ብዙ ቦታዎች ላይ አለ። ለምሳሌ አክል ዌብሳይቶች፣ ኢኮሜርስ፣ ሶሻል ሚዲያ፣ አፕ ስቶር፣ የተለያዩ አይነት አፕሊኬሽኖች ላይ እናም የመሳሰሉት ቦታዎች ላይ SEO ይኖራል። ለምሳሌ አክል ጉግል ላይ ቤስት አፕስ ፎር ዩቲዩበርስ ብላችሁ ሰርች በምታደርጉበት ሰዓት በመጀመሪያ የሚመጣላችሁ ዌብሳይት በሰርች ኢንጂን ኦፕቲማይዜሽን ወይም በኤስኢኦ ምክንያት ነው። አሁን ግልጽ የሆነላችሁ መሰለኝ። ወደ ዩቲዩብ ኤስኢኦ ስንመለስ ዩቲዩብ የእናንተን ቪዲዮ ሰርች ላይ ደረጃ የሚሰጠው በቪዲዮ ኪወርድ፣ ዋች ታይም፣ ኢንጌጅመንት እና ሬሌቫንስ ወይም አግባብነት ነው። አሁን ደግሞ ኤስኢኦ ጥቅሙ ምንድን ነው ወደሚለው እንገባለን። የኤስኢኦ ትልቁ ጥቅሙ የእናንተ ቪዲዮ ሰርች ሲደረግ በቀላሉ እንዲገኝ ማድረግ ነው። ሌላኛውን ጥቅሞቹ ደግሞ ስዘረዝርላችሁ ብዙ ቪው ማስገኘት፣ የእናንተ ቪዲዮ መጀመሪያ ላይ ሲቀመጥ ብዙ እይታ ያገኛል። ምንም ገንዘብ ለአስተዋቂዎች ሳትከፍሉ የእናንተ ቪዲዮ ብዙ ሰው ጋር እንዲደርስ ያደርግላችኋል። ሁለተኛው ደግሞ የእናንተ ቪዲዮ ለምትፈልጉት ወይም ለሚያስፈልገው ሰው እንዲደርስ ያደርጋል። የእናንተን ቪዲዮ በትክክል ማየት ለሚፈልጉ ሰዎች በቀላሉ ያደርስላችኋል ማለት ነው። ሶስተኛው ሰዎች ላይ እምነት ማሳደር። ሰዎች ጉግልና ዩቲዩብ ስለሚያምኑ ዩቲዩብ የእናንተን ቪዲዮ መጀመሪያ ደረጃ ላይ ካስቀመጠው እናንተ ላይ እምነት ይኖራችኋል ማለት ነው እነዛ ሰዎች። አራተኛው ደግሞ ቻናላችሁ እንዲያድግ ያደርጋል። እዚህ ጋር አንድ ምሳሌ ስጣችሁ SEO የመጠቀም ጥቅሙ ምን ሊመስል ለሚችል በምሳሌ ያሳያችኋለሁ። ጉግል ላይ እንገባና አፕወርክ ፉል ኮርስ ኢትዮጵያ ብለን ሰርች እናርግ። መጀመሪያ ላይ መጣውን አያችሁት? የዩቲዩብ ቪዲዮ ነው። ስለዚህ ስለ አፕወርክ ማወቅ የሚፈልግ ሰው በቀላሉ ጉግል ላይ ሰርች በሚያደርግበት ሰዓት የዩቲዩብ ቪዲዮን ያገኛል ማለት ነው። ስለዚህ በቀላሉ ወደ ዩቲዩብ ሪዳይሬክት ያደርገዋል። በዛ ሰው ቪው ያገኛል ማለት ነው። ሰርች የሚያደርገውም ሰው በቀላሉ እውቀቶችን ሊያገኝ ይችላል። በቪዲዮ መጨረሻ ላይም እንዴት ይህ ቪዲዮ መጀመሪያ ላይ ራንክ እንደተደረገ ነግራችኋለሁ። አሁን ደግሞ ወደ SEO አጠቃቀም እንገባለን። ዩቲዩብ እና ጉግል ላይ ሰርች ስትደረጉ መጀመሪያ ላይ መቀመጥ የምትፈልጉ ከሆነ እነዚህን ሰባት ነገሮች የግድ መተግበር አለባችሁ። የመጀመሪያው ትክክለኛውን ኪወርድ መጠቀም። እዚህ ጋር ማሰብ ያለባችሁ ነገር ሰዎች የእናንተን ቪዲዮ ማየት ከፈለጉ ምን ብሎ ሰርች ሊያደርጉ ይችላሉ? በዚህ ላይ ሊረዳችሁ የሚችሉ ቱሎችና ዌብሳይቶችን ስጠቁማችሁ የመጀመሪያው ጉግል ትሬንድ ይባላል። ሁለተኛው ደግሞ አንሰር ዘ ፐብሊክ ይባላል። ስለ ጉግል ትሬንድ እንግዲህ በሌላ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ሀሳባችሁን ኮመንት ላይ አስቀምጡልኝ። ምክንያቱም ጉግል ትሬንድ ለኤስኢኦ እጅግ በጣም ወሳኝ ዌብሳይት ወይም ቱል ስለሆነ ነው። የኪወርድ አጠቃቀሙን በምሳሌ ሳያሳችሁ፣ ለምሳሌ የምትሰሩት ቪዲዮ እንዴት ሰዎች በቀላሉ በስልካቸው ብቻ ቪዲዮ ኤዲቲንግ መጠቀም ወይም መስራት እንደሚችሉ የሚያስረዳ ቪዲዮ ከሆነ መጠቀም ያለባችሁ ኪወርዶች ሞባይል ቪዲዮ ኤዲቲንግ፣ ኤዲት ቪዲዮስ ኦን ሞባይል ወይም ኦን አይፎን፣ ኤዲት ቪዲዮ ኦን ካፕከት፣ ኢዚ ቪዲዮ ኤዲቲንግ ቱቶሪያል እና የመሳሰሉትን አይነት ኪወርዶች መጠቀም ትችላላችሁ። አንሰር ዘ ፐብሊክ የሚለው ዌብሳይት ላይ ደግሞ እንዴት በቀላሉ ብዙ ሰዎች ሰርች ሊያደርጉት የሚችሉትን ቪዲዮዎች መስራት ትችላላችሁ ወይም ከዛ ላይ ኪወርዶችን መውሰድ ትችላላችሁ የሚለውን አሳያችኋል። አንሰር ዘ ፐብሊክ ዶት ኮም ብለን እንገባለን። እንደምታዩት ራሱ ሎኬሽንን ዲቴክት አድርጎታል። ስለዚህ ከላይ ያስመርጠናል ማለት ነው። ጉግል፣ ቢንግ፣ ዩቲዩብ፣ ቲክቶክ እና የተለያዩ አይነት ሶሻል ሚዲያዎችን ያስመርጠናል። እኛ ለጊዜው ዩቲዩብን እንመርጣለን። ከዛም ደግሞ ቶፒካችንን እንጽፋለን ማለት ነው። እዚህ ጋር ቅድም የወሰድነው ምሳሌ ቪዲዮ ኤዲቲንግ ስለሆነ ቪዲዮ ኤዲቲንግ እንለዋለን። ከዛም በሶስት መንገዶች ያስቀምጥላችኋል። የመጀመሪያው ሂልስ የሚል ነው። ከዛ ሊስት፣ ሶስተኛው ደግሞ ቴብል የሚል ነው። ያው ሳይን አፕ ማድረግ አለባችሁ መጀመሪያ ላይ። እንደምታዩት ሃይሊ ሰርችድ የሚል አለ ከላይ ማለት ነው። በግራፉ ላይ እንደምትመለከቱት በጣም ብዙ ሰዎች ይህንን ቶፒክ ሰርች ያደርጉታል። ከዛ ደግሞ በአልፋቤት ያስቀምጥላቸዋል ማለት ነው ኪወርዶችን፣ ቪዲዮ ኤዲቲንግ ኤአይ፣ ቪዲዮ ኤዲቲንግ ኤጀንሲ። በአልፋቤት እንደምታዩት ሁሉንም አይነት ኪወርዶች በአልፋቤት ያስቀምጥላቸዋል። ከዚህ ውስጥ መርጣችሁ መጠቀም ትችላላችሁ። ሊስት ውስጥ ደግሞ በምንገባበት ሰዓት ይህኛውን የመጀመሪያውን ኪወርድ ብንጠቀም የእኛ ቪዲዮ በቀላሉ መጀመሪያ ላይ ሊቀመጥ ይችላል ይለናል። እንደምታዩት ሰርች ቮሊዩም እና ሲፒኤሲ የሚል አማራጭ አለው። ሁለተኛው ደግሞ የምትጠቀሙትን ታይትል ማሻሻል። እናንተ የምትሰሩት ቪዲዮ ታይትል ላይ የግድ ኪወርዶችን መጠቀም አለባችሁ። ለምሳሌ ኤዲቲንግ ቪዲዮ ቱቶሪያል ብላችሁ ከምትለቁ ወይም ታይትሉን ከምትሰጡት ሃው ቱ ኤዲት ቪዲዮስ ኦን ዩር ስማርትፎን ወይም
how to edit videos on your iPhone ብላችሁ ታይትል ብትሰጡት ይወርድና ሰዎች ሰርች ሊያረጉት የሚችሉት አይነት ታይትል ስለተጠቀማችሁ በቀላሉ ብዙ ሰዎች ጋር መድረስ ትችላላችሁ። ሶስተኛው ደግሞ ጠንካራ ዲስክሪፕሽኖችን መጠቀም። ዲስክሪፕሽን በመጠቀምበት ሰዓት የመጀመሪያዎቹ ሁለት መስመሮች ላይ የግድ ኪወርዶችን መጠቀም አለባችሁ። ለምሳሌ እዚህ ጋር ያስቀመጥኩላችሁ ዲስክሪፕሽን ላይ እንደምታዩት ኪወርዶችን ተጠቅመዋል። ኪወርዶቹን ደግሞ ስነግራችሁ መጀመሪያው ኪወርድ edit videos on your phone, ሁለተኛው ኪወርድ ደግሞ step by step, ሶስተኛው ኪወርድ ደግሞ CapCut tutorial የሚሉትን ስለተጠቀመ ይህ ቪዲዮ እንግዲህ በቀላሉ ብዙ ሰዎች ጋር ሊደርስ ይችላል ማለት ነው። ሌላኛው ደግሞ ዲስክሪፕሽናችሁ ላይ ስለ ቪዲዮ አጥር ያለ ማብራሪያ ማስገባት አለባችሁ። ይህም YouTube እናንተን ቪዲዮ ስለምን እንደሆነ እንዲረዳ ያረጋል ማለት ነው። በተጨማሪም ሊንኮችንና ሃሽታጎችን መጠቀም አለባችሁ ማለት ነው። ከእናንተ ቪዲዮ ጋር ተያያዥነት ያለው ከዚህ በፊት የሰራችሁትን ቪዲዮ ሊንክ መጠቀም አለባችሁ። እንዲሁም ደግሞ ከቪዲዮ ጋር ተያያዥነት ያላቸውን ሃሽታጎች በቪዲዮ መጨረሻ ላይ መጠቀም አለባችሁ። ነገር ግን ሃሽታግ በመጠቀሙበት ሰዓት ሃሽታጎቹን ማብዛት የለባችሁም። ያሉ የተወሰኑ ሃሽታጎችን ነው መጠቀም ያለባችሁ። አራተኛው ደግሞ በአግባቡ ታጎችን መጠቀም። ከናንተ ቪዲዮ ጋር ተያያዥነት ያላቸውን ታጎች ቪዲዮ በመተሰሩበት ሰዓት ወይም ቪዲዮ በመትጭኑበት ሰዓት መጠቀም አለባችሁ። ታጎችን በመጠቀሙበት ሰዓት ደግሞ አብዛኛው ወይም ብሮድ በሚባል ታግ አጠቃቀም አለ፣ እንዲሁም ደግሞ ስፔሲፊክ ታግ አጠቃቀም አለ፣ ከዛ ቪዲዮ ጋር ተያያዥነት ያለውን ታግ ማለት ነው። እነዚህን ሁለቱን ብሮድና ስፔሲፊክን በማቀላቀል ታጎችን መጠቀም ትችላላችሁ። ከቅድሙ ምሳሌ ጋር የሚሄደው እንግዲህ ብሮድ ወይም አብዛኛው የሚታወቀው ታግ ቪዲዮ ኤዲቲንግ ነው። ስፔሲፊክ ታግ የምንለው ደግሞ ካፕካት ቱቶሪያል ፎር ቢግነርስ የሚለው ከዛ ቪዲዮ ጋር ተያያዥነት ያለው ስለሆነ እነዚህን ሁለቱን አይነት ታጎች በቪዲዮአችሁ ላይ የግድ መጠቀም አለባችሁ። አምስተኛው ደግሞ አይን ውስጥ የሚገባ ወይም ኢንጌጅ የሆነ አይ ካች የሆነ ተምኔሎችን መጠቀም አለባችሁ። ጥሩና የሚያምር ተምኔል በመጠቀሙበት ሰዓት ክሊክ ስሩ ሬት ወይም ሲቲአራችሁ ይጨምራል። ሲቲአራችሁ በጨመረ ቁጥር ደግሞ በጣም ብዙ ሰዎች ጋር ተደራሽነታችሁ ይጨምራል። ይህም ሲጨምር እንግዲህ የዋች ታይማችሁ ይጨምራል። በእነዚህ አማካኝነት በቀላሉ ብዙ ሰዎች ጋር መድረስ ወይም የመጀመሪያ ደረጃ ላይ መቀመጥ ትችላላችሁ ማለት ነው፣ ሰዎች የእናንተን ቪዲዮ ሰርች ሲያደርጉ። ስድስተኛው ደግሞ የተመልካቾቻችሁን ተሳትፎ ማበረታታት። ምክንያቱም ቅድም እንደነገርኳችሁ ዩቲዩብ የእኛም ቪዲዮ በደረጃ ወይም መጀመሪያ ላይ ሊያስቀምጥልን የሚችለው ሰርች በሚደረግበት ሰዓት፣ ረጅም ሰዓት የእኛ ቪዲዮ በሚታይበት ሰዓት ነው። ይህም እንግዲህ ማድረግ የምንችለው እኛ ተመልካቾቻችን በምናበረታታበት ሰዓት ነው። ሌላኛው ደግሞ ኢንጌጅመንት ነው። ኢንጌጅመንት እንግዲህ ሰዎች ላይክ እንዲያደርጉ፣ ኮመንት እንዲጽፉ ወይም ለሰዎች ሼር እንዲያደርጉ በምናደርግበት ሰዓት፣ እነዚህ ነገሮች በሚበዙበት ሰዓት የኛ ቪዲዮ ሰርች ሲደረግ መጀመሪያ ላይ የመምጣቱ እድል በጣም ሰፊ ነው። ለምሳሌ አክል ኮመንት እናንተ ቪዲዮ ላይ እንዲበዛ የምትፈልጉ ከሆነ ሰዎችን ወይም የእናንተን ተመልካዮች ጥያቄ መጠየቅ፣ በቪዲዮ መሀልና መጨረሻ ላይ እነሱን ጥያቄ በመጠየቅ ማሳተፍ ትችላላችሁ። እንዲሁም ደግሞ የእናንተን ቪዲዮ ሰዎች ወደውት ላይክ እንዲያደርጉት የሚያምር ቪዲዮዎችን አጠር ባለ መልኩ መስራት አለባችሁ። ሰባተኛና የመጨረሻው ደግሞ ፕሌሊስትና ኢንድስክሪኖችን መጠቀም። ተመሳሳይ አይነት ሀሳብ ያላቸውን የእኛን ቪዲዮዎች አንድ ላይ በማድረግ ፕሌሊስት ውስጥ በማስቀመጥ ሰዎች እነዛን ቪዲዮዎች በተደጋጋሚ እንዲያዩ ማድረግ እንችላለን። እንዲሁም ደግሞ ከቪዲዮ መጨረሻ ላይ ኢንድስክሪን በማስገባት ሰዎች ከእናንተ ቻናል ሳይወጡ የእናንተን ቪዲዮዎች በተደጋጋሚ እንዲያዩ ማድረግ ትችላላችሁ። የዩቲዩብ ቻናላችሁን ለማሳደግ ኤስኢኦ በዚህ መልኩ መጠቀም ትችላላችሁ። እነዚህን ዛሬ ነገርኳችሁን ዘዴዎች ዛሬውኑ መተግበር ጀምሩ። ቅድም በቪዲዮ መጨረሻ ላይ ነግራችኋለሁ ያልኩት ደግሞ ይህ ቪዲዮ እንዴት በቀላሉ ጉግል ላይ ሰርች ሲደረግ መጀመሪያ ላይ ሊመጣ ቻለ የሚለው ነግራችኋለሁ። ይህ ቪዲዮ መጀመሪያ ላይ ሊመጣ የቻለበት ምክንያት የመጀመሪያው እንግዲህ ቅድም እንደነገርኳችሁ ኪወርድ አጠቃቀሙ ነው። እንደምታዩት ታይትሉ ላይ አፕወርክ ፉል ኮርስ የሚል ኪወርድ ተጠቅሟል ማለት ነው። እንዲሁም በኢትዮጵያ ይላል፣ ኢትዮጵያ ውስጥ ስላለ ለእኛ ሰጀስት ይደረጋል። ሁለተኛው ኪወርድ ደግሞ ስቴፕ ባይ ስቴፕ፣ ቅድም የነገርኳችሁን ስቴፕ ባይ ስቴፕ የሚለውን ተጠቅሟል ማለት ነው። እንዲሁም ደግሞ ኢን አምሃሪክ ይላል። እንደምታዩት ታይትሉ በጣም ኦርጋናይዝ የሆነ ነው። ከዛም ደግሞ ወረድ ስትሉ ሃሽታጎችን ተጠቅሟል፣ አፕወርክ እና አምሃሪክ የሚል። ሌላኛው ደግሞ ሞጁሎችን አስቀምጧል ማለት ነው በቻፕተር ታይም ስታምፕ ላይ። ይህም እንግዲህ ለጉግል በጣም ይረዷል ማለት ነው። ታይም ስታምፕ በምትጠቀሙበት ሰዓት እዛ ላይ የምትጠቀሙት ታይትሎች ሰዎች ሰርች ሲያደርጉ ቀላሉ እናንተን እንዲያገኙ ይረዳችኋል ማለት ነው። እንደምታዩት ዲስክሪፕሽንም በትክክል ነው የተጠቀመው። እዚህ ጋርም ኪወርዶችን ተጠቅሟል። ሌላኛው ደግሞ ተምኔሉም አይን ውስጥ የሚገባ ተምኔል ነው። ሌላኛውና ትልቁ ደግሞ በጣም ብዙ የእይታ ሰዓት አለው። እንዲሁም 460 ሺህ ቪዎችን አለው ማለት ነው። 11 ሺህ ላይክ አለው፣ 2100 ኮመንት አለው። ስለዚህ በጣም ብዙ ኢንጌጅመንትና
ብዙ ወጪ አወራለሁ ማለት ነው። እነን ስራ አረጋ በቀላሉ ጎግል ላይ ሰርች ሲደረግ ይሄ ቪዲዮ ፊት ለፊት ላይ ሊመጣ ይችላል። ከዚህ ቪዲዮ ጋር በተያያዘ ማንኛውም ያልገባችሁ ነገር ካለ ሐሳባችሁን ኮሜንት ላይ አስቀምጡልኝ ወይም የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። YouTube ላይ እንዴት በትክክለኛው መንገድ ቪዲዮ ጭናችሁ በጣም ብዙ ሰዎች ጋር መድረስ እንደምትችሉ ማወቅ የምትፈልጉ ከሆነ ደግሞ እዚህ ጋር ያስቀመጥኩላችሁን ቪዲዮ ተመልከቱት።